ሰሞኑን እንደሰማችሁት ሰፊ ስራ ጀምረናል። አሁን ያለው ሁኔታ አይቀጥልም። ችግራችን ያደረ ችግራችን ከዚያ በላይ የሆነው ችግር ነው። አሁን ይሄ በአካባቢው ሚሊሻ በአካባቢው ጸጥታ በጣም በተደራጀ አካሄድ ልንፈታው እንችላለን። እኔ በተለይ ህዝቡ ራሱ ማደራጀት አለበት ብዬ አምናለሁ። ራሱን ከዚያ በላይ ማዘጋጀት አለበት ብዬ አስባለሁ። ቢኮዝ አማራን ለማፍረስ ያልተሰራ ስራ የለም። ይሄ ምድር ላይ የተቀበረ ሳይሆን ከምድር ወጥቶ እያየነው ነው። እኔ አንዳንድ ጊዜ አባቶቻችን ስትናገሩ ያለ አባቶቻችን ከአሁን በኋላ የሽምግልና የድርድር ንግግር አታድርጉ። ህሊናችሁና መሬት ላይ ያለውን እውነት ለመናገር ሞክሩ። ከቻላችሁ ደግሞ እንደ አቡነ ጴጥሮስ ሁኑ። በሶስት ቀጠና የተደራጀ የፌዴራል የምርመራ ቡድን መጥቷል ክልላችን ጋር። ይህ ኃይል የማዕከላዊ መንግስት የላከው ይመስላል። በጸጥታ ቢሮ እውቅና የለው። ይህም መዝግቡት፣ አስምሩበት። ሰላም ጤና ይስጥልን ተከታታዮቻችን፣ ተመልሰን መተናል። በዚህ በክልል መንግስት የመፈንቅለ መንግስት ዙሪያ ያሉ አዳዲስ መረጃዎችን ሰብስበን በአሁኑ ሰዓት ተገኝተናል። በአማራ ክልል ርዕሰ መስተዳደር ግቢ ውስጥ የተኩስ ልውውጥ መደረጉን ተነግሯል። የክልሉ ርዕሰ መስተዳደር አቶ አምባቸው መኮንንና የአዴፓ ስራ አስፈጻሚ አባል አቶ ምግባሩ ከበደ ክፉኛ ቆስለዋልም ተብሏል። ጥቃቱን ያደረሱት በጀነራል አሳምነው ጽጌ የሚመሩ የጸጥታ ኃይሎች ናቸው ሲሉ የኢትዮ 360 ምንጮች ገልጸዋል። ይህ መረጃ የወጣው የኢትዮ 360 ገጽ ላይ ነው። የክልሉ ምክር ቤት በታጣቂዎች እንደተያዘ መሆኑ ቢነገርም የፌዴራል መንግስት ኃይሎች አካባቢው መክበባቸውም ተነግሯል። የጠቅላይ ሚኒስቴር የፕሬስ ሴክሬታሪ ኃላፊ አቶ ንጉሱ ጥላሁን ለመንግስት መገናኛ ብዙሃን ቀደም ብሎ ባቀረቡት መረጃ መሰረት በአማራ ክልል የመፈንቅለ መንግስት ሙከራ ተካሂዶ ከሽፏል ብለዋል። ስለደረሰው ጉዳት ግን ያሉት ምንም ነገር የለም ነበር። በአማራ ክልል ምክር ቤት የተካሄደው ይህ የተኩስ ልውውጥ መንስኤው ጀነራል አሳምነው ጽጌን ለማሰር በተደረገ ሙከራ መሆኑን እነዚሁ የኢትዮ 360 ምንጮች ገልጸዋል። ምንጮቹ እንደሚሉት የአማራ ክልል የጸጥታና ደህንነት ቢሮ ኃላፊ የሆኑት ጀነራል አሳምነው ጽጌ ከስልጣን ለማንሳት እቅድ እንደነበረም ተናግሯል። በየትኛው መገናኛ ብዙሃን መግለጫ እንዳይሰጡ በአዴፓ ክልከላ የተደረገባቸው ጀነራል አሳምነው ጽጌ ሰሞኑን በተካሄደው የጸጥታ ኃይሎች ምረቃ ስነ ስርዓት ላይ የአማራ ህዝብ ከመቼውም ጊዜ በላይ ከበባ ውስጥ ይገኛል ማለታቸው ይታወቃል። ጀነራል አሳምነው በአማራ ህዝብ ላይ እንዲህ አይነት ከበባ ሲፈጸም ከ500 ዓመት በፊት ነበር ማለታቸውም አይዘነጋም። ይህ በእንዲህ እንዳለ የጠቅላይ ሚኒስትር ጽህፈት ቤት በአማራ ክልል መፈንቅለ መንግስት ተፈጽመዋል ማለቱን ተከትሎ በጉዳዩ ላይ አስተያየት የሰጠው የኢትዮ 360 ባልደረባ የሆነው ኤርሚያስ ለገሰ መፈንቅለ መንግስት የሚለውን ለመቀበል ይቸግረኛል ብሏል። አቶ ኤርሚያስ ወደ ኋላ በመሄድ የዛሬ 10 ዓመት በ2001 ዓ.ም ምረት መጀመሪያ አካባቢ የመንግስት ቃል አቀባይ በነበረበት ሰዓት በእነ ጀነራል አሳምነው ጽጌ ላይ የመፈንቅለ መንግስት ከተባለ በኋላ ለሁለት ያህል ጊዜ መቀየሩንም ያስታውሳል። የመንግስት ኮሙኒኬሽን በሶስት ቀን ውስጥ ከመፈንቅለ መንግስት ወደ ባለስልጣናት ግድያ፣ ከዛም ወደ ቀቢጸ ተስፋ ሙከራ መቀየሩን አስታውሷል። አሁንም ቢሆን ከመንግስት የሚሰጠውን መረጃ በጥንቃቄ ማየት እንደሚያስፈልግም አሳስቧል። በተያያዘ ዜናም በባህር ዳር የባላደራ ምክር ቤት ስብሰባ ለማካሄድ ወደ ስፍራው ያመራው እስክንድር ነጋ በኤርፖርት ውስጥ እንዳይንቀሳቀስ መታገዱን በትዊተር ገጹ ላይ ባሰፈረው መረጃ ለማወቅ ተችሏል። በአማራ ክልል ምክር ቤት የተኩስ ልውውጥ ሲደረግ በባህር ዳር አውሮፕላን ማረፊያ ውስጥ የነበረው እስክንድር ነጋ ወደ አዲስ አበባ ለመመለስ ቢጠይቅም ለጊዜው ለደህንነት ሲባል መከልከሉን ለማወቅ ተችሏል። የባላደራ ምክር ቤት ነገ እሁድ ከባህር ዳር ነዋሪዎች ጋር ምክክል ለማድረግ ቀጠሮ ይዞ እንደነበር ለማወቅ ተችሏል። በአሁኑ ሰዓትም በባህር ዳር ላይ በተፈጸመው የመፈንቅለ መንግስት ሙከራ በከተማዋ የኢንተርኔትና የስልክ አገልግሎት ሙሉ ለሙሉ መቋረጡ እና መዘጋቱ ተሰምቷል። ይህንንም የመፈንቅለ መንግስት የክልል መንግስትን ለመፈንቅል የተደረገውን ሙከራ በማስመልከት የፌዴራል መንግስት ማውገዙን በጠቅላይ ሚኒስትር ቢሮ የፌስቡክ ፔጃቸው ላይ ታይቷል። በአማራ ብሔራዊ ክልላዊ መንግስት ላይ የተደረገውን የመፈንቅለ መንግስት ሙከራ የሀገሪቱን ህገ መንግስት የሚጻረር፣ የክልሉ ህዝብና መንግስት ለረጅም ጊዜ የታገሉለትን ሰላምና መረጋጋት ለመንጠቅ የተደራጀ በመሆኑ የፌዴራል መንግስት ሙሉ በሙሉ እንደሚያወግዘው የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። የፌዴራል መንግስት የጸጥታ መዋቅር የመፈንቅለ መንግስት ሙከራውን ሙሉ በሙሉ በቁጥጥር ስር አውሎ ድርጊቱን በፈጸሙት አካላት ላይ ተገቢውን እርምጃ እንደሚወስድ ትዕዛዝ ተቀብሎ ተፈጻሚ በማድረግ ላይ እንደሚገኝም ተናግሯል። ይህ ጥቃት በመንግስት መዋቅር ላይ ብቻ ሳይሆን በአማራ ህዝብ ላይ የተቃጣ መሆኑን በመገንዘብ የክልሉ ህዝብ አካባቢውን በንቃት እንዲጠብቅና ተረጋግቶ ሁኔታዎችን እንዲመለከት ጥሪ ቀርቧል። ይህ
ህገወጥ ሙከራ ክልሉ ብቻ ሳይሆን ማንኛውም ክልልና መላው ኢትዮጵያዊ ሊያወግዞ የሚገባ ሲሆን የፌደራል መንግስት የታጠቁ ቡድኖችን ህገወጥ እንቅስቃሴ የመቀልበስ የመክታትና በቁጥጥር ስር የማዋል ሙሉ አቅም ያለው መሆኑንም ያረጋግጣል ብሏል። በተያያዘ ዜና አቶ ደመቀ መኮንን ዛሬ በአማራ ክልል መንግስት የተቃጣውን የመፈንቅለ መንግስት ሙከራና ጥቃት የአማራን ህዝብና ታሪክ የማይመጥን አሳፋሪና አሳዛኝ ክስተት እንደሆነ ምክትል ጠቅላይ ሚኒስትሩ ገልጸዋል። አቶ ደመቀ ከአሜሪካ ሆነው ለኢቢሲ በሰጡት መግለጫ ጉዳዩን የፌደራልና የክልል አካላት በቅርበት እየተከታተሉ ሲሆን ተጠያቂ አካላት ለህግ እንዲቀርቡ ይደረጋልም ብለዋል። ህብረተሰቡ ሙጅምብር ውሳይገባ አካባቢውን በንቃት እንዲጠብቅ አቶ ደመቀ ጥሪያቸውን አስተላልፈዋል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።